ሚወዷቸው ትንሽ ነገር እንትን ሲባሉ ጫካ አይምሯቸው በላይ ነው የሚሆኑ እና ስልኩን ላይ ሁን ያዘጋባት እና የልሆነ ነገር ውስጥ ገቡ ማለት ነው እና ስትነግረኝ አያወራኝም በቃ እስካሁንም ድረስ እንዳላወሩ ነገርችን እስካሁን እስካሁን ድረስ እንግዲህ ሮታ ታማ ሆስፒታል ገብታለች አዲስ አበባ ሆስፒታል ነው ያለችው በጣም ታማለች ያለችበት ሁኔታ እጅግ በጣም ከባድ ነው ማለት ነው ሰው ልጅ እኮ ለሰው ልጅ ተኝቶ አያድርም የሚባለው ነገር እውነት ነው አሰላሙ አሌይኩም ወራህመቱላይ ወበረካቱ ውድ የተከባራችሁ የተወደዳችሁ ውድ የሷሊሀ ቤተሰቦች እንዴት ናቸው እንደምን ቆያችሁ አልሐምዱላ ከኔጋ ሁል ሰላም ነው እንግዲህ አዲስ ነገር አዲስ መረጃ ይላችሁ መጥቻለሁኝ ያው ትላንትና የተፈጠረው ነገር ታቃላችሁ አብርሽና ሩታ ላይ ትልቅ ችግር እንደተፈጠረ አሳውቀው ግን በዛው እስካሁን ድረስ አልተመለሱም እስካሁን ድረስ ያው ተመልካቾቻቸው እየተጨናነቁ ነው ያሉት ነገር ግን እናሱ ምንም አይነት መልስ እስካሁን አልሰጡም ግን አንድ የተገኘ መረጃ አለ ከጓደኛቸው ሙቤ እሱን የማጋራች ይሆናል እንዲሁም ደግሞ አንዳንድ ሰዎች የተለያየ ነገር ሀሳብ እየሰጡ ነው ሩታታማ ሆስፒታል ገብታለች አብርሽ ፍቅር ጋር ሂዷል ምናምን የተለያዩ ነገሮች እየወጡ ነው ያሉት እውነቱንና ውሸቱን ደግሞ ያው የሳሊሃ ቤተሰቦች ውሸትን ስለማይወዱ እውነታውን ነገር አቀርብላችኋለሁ ያው ከማስረጃ ጋር ነው ማቀርብላችሁ አብራችሁን ቆዩ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በተለይ ደግሞ ላይክ እያረሳችሁ ነው ያላችሁት እና እውነታው ምንድን ነው ምንድን የተፈጠረው የሚለውን ነገር ከወንድማችን ሙቤ የማስደምጣችው ይሆናል ያው እስቲ ቀን ጨባርጌ የእሱን ላያሰማችሁ ከዚያ በኋላ ሌሎችም ሀሳቦች አሉ እነሱን አስደምጣችኋለሁ በተለይ ደግሞ በአብርሽ በሩታ መካከል የተፈጠረው ምንድን ነው የሚለው ቀጥታ ከጓደኛቸው ከሞቤ ጋር አስደምጣችኋለሁ እኔም በጣም ተጨን የነበረ እውነት ለመናገር ትላንትናም ያው የተጨናነቀ ድምጽ ና የተጨናነቀ ቪዲዮ ነበር የለቀኩላችሁ ብቻ ያው እኔም ለመደወል እነሱን ለማግኘት ሙክሬ ነበረ ግን አልተሳካልኝም ያሁ ሙቤ ደግሞ መጥቷል ያለውን ነገር ተናግሯል እስኪ ላስገባላችሁና ተመልሰን እንገናኛለን እነሱ ተለያዩ ምንም እናንተን ምንም አይጠቅማቸውም ሰዎች አሩታና ብሎች ተለያዩ እንበል እና እናንተ ላይ ምን የሚጨምር ወይ ምን የምታገኙት ነገር አለና ነው እንዲህ እስኪ ሊያዩ ድረስ ያልሆን ያልሆነ ነገር መጥሏት ልጅቷ ልጅቷ ያው የህዋ ምናት የሆነ ትንሽ ነገር ስትባል ነው የሚከፋት ምክንያቱም እዚህ ጋር እኛን እንደወንድም እንደያትን የቀረበችን ያለችው አክስቷ ጋር ነው ቤተሰቦቿን ለካ ከአዲስ አበባ አበርሽን ብላል ወዚህ የመጣችው እና ያልሆን ያልሆነ ነገር እናንተ ስደረጉባት ሚዲያም ላይ አንዳንድ ነገር አለ እሱ ሲደረግባት እ ያሉ ልጅ ነገር ነው የሰውናቸው እኛም ነገር አይደለም። እና ምንም አይጠቅማቸሁ ምናንተ ምን ይጠቅማቸኋል ይህን ነገር በታደርጉት እንግዲህ እንደሰማችሁት ነው ያው ግልጽ ለማድረግ ያክል ምናልባት ግልጽ ላይሆንላችሁ ይችላል ቀንጨባሪ ቪዲዮን ስለወሰድኩት እና ያው አብርሽና ሮታ የተጣሉበት ምክንያት ወይ ፍቅር ጋር ሂዶ አይደለም ሌላ ነገር እሱ አድርጎ አይደለም ነገር ግን ተመልካቾች ወይም ደግሞ ሙቤ እኔ ነኝ ችግሩን የፈጠርኩት ነው እያለ ያለው ነው እኔ ያለበት ምክንያት ምንድን ነው የሩታንም ስልክ ሆነ ም ስልክ የአይሚንም ስልክ በተደጋጋሚ ተመልካቾች ደውለው ይጠይቁታል በዛ ሰዓት ላይ እንግዲህ እሱ ስልካቸውን ይሰጣል ማለት ነው እና አሁን ደግሞ ሰሞኑን የተፈጠረው ነገር ታያላችሁ ፍቅር መታለች የተለያየ ነገር ስትናገር ነበር እና ያው ሰዎች ደግሞ ደውለው ሩታን እያስጨናነቋት የተለያየ ነገር እያሏት ነበረ በዛ ነው እንግዲህ በዛ ተነሳስታ አብርሽ ጋር ደውላ ያሏትን ነገር ነው ስትነግረው እንደውም እሱ ተቆጥቶ እንዴት በዚህ ነገር ትጠረጥርኛለች ብሎ ስልኩን ጆሮ ላይ ጆሮዋ ላይ እንደዘጋባት ነው የተናገረው እና ያው መንስኤው እኛ ተመልካቾችና ሙቤ እንደሆነ ነው ሙቤ ሲያወራ ያለው ማለት ነው እስኪ ቪዲዮን ልቀጥለው እና ከዛ አሁንም ተመበጣም ነው ያዘንት እናንተም ላይ እኔም ላይ እኔ ይቅርታ አሁን ባላስጠይቁኝ የማንንም ስልክ እንድጠይቁኝ አልፈልግም ያበርለን ብ እንዳልኩት ነው እና ምንም የምትጠቀሙበት ነገር የለም እነዚህ ልጆች ያው ቀለበት አድርገዋል በፍቅር እየኖሩ ነው ተደስተዋል እና ደስታችሁ ሊያዝነስታችሁ ነው የሚገባው የሰው ደስታ ያው እንደሰማችሁት ነው እውነት ነው የሰው ደስታ ሊያስደስተን ይገባል እንጂ ሰዎችን ለመለያየት ባንሞክር መልካም ነው አይታችኋል ያላቸውን ፍቅር ያለውን ነገር እያየ ያለ ነው አደለ ደስ የሚል ፍቅር ደስ የሚሉ ጥንዶች ናቸው ግን እነዚህን ለመለያየት ደግሞ ብዙ ነገር እያደረጋችሁ ብዙ ነገር እየቆፈራችሁ ነው ያላችሁት ማለት ነው በጣም ብዙ ነገር በተለይ የምታወሩት ውሸት የምታደርጉት ነገር የማይጠበቅ ነገር ነው እንዳለው ሙቤ አሁን በጥሩ ፍቅር ላይ ያሉ ደስተኛ ነበሩ በዛ ላይ ደግሞ ደስተኛ ስለሆኑ ነው ቀለበት ያደረገላት ይህን ሁላ ነገር ካደረገ በኋላ እናንተ እነሱን አለያይታችሁ ምንስ ትጠቀማላችሁ ምን ጥቅም ታገኛላችሁ ምንም እኳ የምታገኙት ነገር የለም እነሱን ለያይታችሁ ማለት ነው ምንም የሚገኝ ነገር አለ ለሰው ልጅ መልካም ነገር ከማሰብ እንጂ መጥፎ ነገር አስባችሁ መጥፎ ነገር እንዲያደርግና እንዲለያይ የምታደርጉት ነገር እናንተ እኮ ምንም የምትጠቀሙበት ነገር የለም ምንም ማለት ነው በፈጣሪ ዘንድም ለአእምሯችም ረፍት አታገኙበትን ነገር ግን ጥሩ ነገር ስታደርጉ በፈጣሪያችሁም ዘንድ ጥሩ ነገር ይመዘገብላችኋል ለእናንተም ደግሞ አእምሯችሁ ደስተኛ ይሆናል መልካም ነገር ስታደርጉ ማለት ነው እና መጥፎ ነገር ላይ ተቆጠቡ እነኚህ ልጆች ጥንዶችን ለያይታችሁ ምንም የምትጠቀሙት ነገር የለም በጣም ደስ የሚሉ ጥንዶች ናቸው ያው ምክንያቱ ደግሞ በዚህ ነው ሌሎቻችሁ ደግሞ አብርሽ የድሮ ፍቅረኛው ቅርጋ ሂዶ ነው ለዛ ነው ሩታራ በጣም ጭንቅ ውስጥ ነው ያለችው ታማ ሆስፒታል ገብታለች ራሷን ልታጠፋ ነው የተለያይ ነገር ነው እየተባለ ያለው እስኪ አንድ የተናገረችዋለ ሆስፒታል ገብታለች እንዲሁም ቡታጀራ ሆስፒታል ገብታ የቡታጀራ ሆስፒታል አልችልም ብሎ ወደ አዲስ አበባ ሆስፒታል ሂዷለች ወደዛ ወስዷታል ስትል ነበር እና ኬት ነው ይህንን መረጃ ያመጣችው እስኪ ቪዲዮን ላሰማችሁና ከዛ ተመልሽ ይመጣለሁ እንግዲህ ሩታ ታማ ሆስፒታል ገብታለች አዲስ አበባ ሆስፒታል ያለችው በጣም ታማለች ያለችበት ሁኔታ እጅግ በጣም ከባድ ነው ማለት ነው አፕሬሽንም እንግዲህ እንደዛው እሱ ጭራሽ ከቤትም ጠፍቶ ወጥተዋል ያው እንግዲህ አልፈልግሽም ሂጅልኝ ብለዋታል ትላንትና እንግዲህ አልፈልግሽም ሲላት ራሷን ስታ ወጥቃ ነበረ ያው ራሱ አንስታ ስትወጥቅ ሀኪም ቤት አስገብተዋት ነበረ ማለት ነው ቡታጀራ ያው ቡታጀራ ደግሞ እዚ አንችልም ብለው ወደ አዲስ አበባ ጽፈውለት ወደዛ ሄዳ እየታከመች ነው ማለት ነው እና ያው የሰማችሁት ነው እንደዚህ አይነት ራሱ በጣም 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 የማይታሰቡ ሸቶችን የሚያሹ ሰው አሉ አሁን ይህን መረጃ ኬት አመጣሹ የት አገኘሹ በጣም ነው የሚያሳዝ ነው እንደዚህ አይነት በቃ የሆነ አይን ያወጣ ውሸት እየሰማችው ማለት ነው እንደውም ተመልካች በጣም እየተጨናነቀን ያለው ምን ሆነው ነው ምን ታፈጥሮ ነው ብሎ በተጨነቀበት ባለበት ጊዜ ሆስፒታል ገብታ ታማልች በጣም ብጥናት አማለሽ ራሷ አንስታ ወጥቃለች ብሎ ለተመልካች ይሄን ነገር ማሰማት ምን የሚሉት ነው እውነተኛ ነገር ቢሆንስ እሺ እኛ ምን ሁነው ነው ምን ተፈጥሮ ነው ብሎ ብለን እየት በጭንቀት ነው ያለ ነው ግን እናንተ ደግሞ ምንም አታፍሩም እንደዚህ አይነት ነገር ይዛችሁ ስትመጡ እስኪ መረጃ ይዘሽ ነይ እውነት ከሆነ የት እውነታው ማለት ነው ግን እኔ ለተመልካቾች እውነታው ይሄ አይደለም ብዙዎቻቸው እቺ ልጅ ብቻ አይደለም በጣም በርካታ ሰዎች ሩታታማ ሆስፒታል ገብታለች በጣም ብዙ ሰዎች እንደዚህ አይነት ነገር እየሰሩ ነው ያሉት እውነታው ግን አልታመመችም ምንም አልሆነችም አብርሽ በትላንትና አዎ አልነበረም ያ ትክክል ነው ነገር ግን ዛሬ ላይ እሷም ቤትናት ሙቤ ቅድም እንዳለው በቃ አልተረጋጋችም እንጂ ሌላ ነገር እሷም ታማ ሆስፒታል የሚገባቸው ነገር የለም አብርሽም ዞርበልኝ ጥፊ አልፈልግሽም ፍቅር ጋ ሂጂ ምናምን ያላት ነገር የለም ችግሩ ምንድን የተፈጠረው ተመልካቾች ደውሎ በሚነግሯት ነገር ከአብሪሽ ጋር በሱ ተጋጅታለች ነው የሚባለው እንደዛ ነው ያለው ሙቤ እንግዲህ ከሙቤ የሚቀርብ ሰው በዚህ ሰዓት ላይ የለም ምክንያቱም በደስታቸው ጊዜም በሀዘናቸው ጊዜም አብረው ያለው እሱ ስለሆነ ማለት ነው ማምንም እሱን አለብን እንጂ ሌላ ዝም ብሎ በሚዲያ የመጣለትን ለሚያወራ ሰው ማምን የለብንም ትክክለኛው ነገር ይሄ ነው በመሀላቸው ደግሞ መስማማቱን እንዲመጣ ሁላችንም ዱዋና ጸሎት እናደርግላቸው እኛ መልካቾች ደግሞ የችግራቸው መንስኤ ልንሆን አይገባም ለችግራቸው መፍቻ ወይም ችግራቸውን የምንፈታ ሰዎች ልንሆን መሆን አለብን እንጂ ችግራቸው እነሱ ላይ ተጽዕኖ የሚፈጥር ነገር እነሱን የሚለያይ ነገር ባናደርገ ጥሩ ነው ምክንያቱም እያየናቸው ያለነው በጣም ደስ የሚሉ ጥንዶች በትንሽ ጊዜ ውስጥ መጥተው በጣም ጥሩ ነገር የሚያደርጉ ጥንዶች ናቸው እና በጣም መልካም ነገር ነው እያየነባቸው ያሉት የሰው ነገር አይሰሩ ስለ ሰው ክፉ ነገር አያደርጉም ድራማ ነው የምትሉ ሰዎች አሉ ድራማ ቢሆን ራሱ በጣም ጥሩ ትምህርት ነበር ያስተማሩ ያሉት አሁን ላይ ግን ትንሽ ያው የእነሱ ችግር የማህበረሰቡ ራሱ ችግር ስለሆነ ድራማ ነው ብሎ ቢነግሩን እንኳን ጥሩ ነው ምክንያቱም እኛ እየተጨናነቅንን ያለ ነው ማለት ነው ስለዚህ ምንድን ነው እውነተኛ ፍቅር መስሎን ነው እኛ እየተጨናነቅን ያለ ነው ስለዚህ እኛ አሁንም ቢሆን እውነተኛ ፍቅር ነው እያልን ያለ ነው እንጂ ለውሸት ለድራማ ቢሆን እንደዚህ አንጨነቅም እውነቴን ነው ምላችሁ እኔ ድራማ ቢሆን አያስጨንቀኝም ግን እውነተኛ ነገር ስለመሰለኝ እውነተኛ ፍቅር ስለመሰለኝ በዛ በዛ ነገር ላይ በቃ እውነት እንደሆነ የተረዳውት ማለት ነው ቀለበት አደረገ ያላቸው ሪሌሽን በጣም ደስ የሚል ነው ስለዚህ እኛ የደስታቸውን ምንጭ እንሆን እንጂ የሀዘናቸውን ምንጭ አንሆን ለማለት ነው እንግዲህ ያሁ የዛሬ እውነታ ያለው ነገር የአብርሽና የሩታ የተፈጠረባቸው ነገር ይሄንን ይመስላል እንጂ አብርሽ ሌላ ቦታ አልሄደም ሌላ ፍቅረኛ አላዘም ወደ ፍቅርም አልተመለሰም ያሁ እኛው የተመልካቾች ችግር ነው ነው ያሉት ፈጣሪ ችግራቸውን ይቅረፍላቸው አሁንም ቢሆን ለሰው አሉባልታ ቦታ ሰጥታችሁ ክፍተትን አትፍጠሩ በባለፈው ስትሉ ነበር እኛ ከዚህ በኋላ የፈለገ ነገር ቢመጣ አንለያይም ችግራችን ራሳችን እንቀርፋለን ስትሉ ነበር አዎ ራሳችሁ ነው መቅረፍ ያለባችሁ በመሀላችሁ ሌላ ሰው ማስገባት የለባችሁም እና ችግራችሁን ተነጋግራችሁ ፍጠሩ አብርሽ ደግሞ በየጊዜው መጥፋት አስፈላጊ አይደለም ችግርህን ከሩታ ጋር ያለውን ቁጭ ብላችሁ ችግራችሁን መፍታት ጆሮ ላይም ስልክ መዝጋት አስፈላጊ አይደለም አንድ ሰው ተዘጋግቶ ተኮራርፎ ችግሩን ሊፈታ አይችልም ቁጭ ብሎ ተነጋግሮ እንጂ መጥፋትና ስልክ ጆሮ ላይ መዝጋት መፍትሄ አይሆንም በምንም ነገር ዙሪያ ቁጭ ብላችሁ አውሩ ማውራት ብዙ ችግርን ይቀርፋል ግን ደግሞ ተኩራርፎ ወይም ደግሞ ጠፍቶ ተደብቆ ደግሞ ችግር ሊፈታ አይችልም እንዲሁም ሌላ ውስጥ ነው ሌላ ጥርጣሬ ውስጥ ነው የሚከተው አሁንም ቢሆን አብርሽ አንተ ሩታ ያለችበት ሂደ ችግሩን ለመፍታት ሞክር በመሀላችሁ ክፍተት አይግባ እነዚህ የሚደውሉ ሰዎች ደግሞ እናንተን ብታቆሙ መልካም ነው ለምን እስኪረጋጉ ድረስ ወደራሳቸው ራሳቸው እስኪመለሱ ድረስ ደውላቸው አታስጨናንቋቸው እና ቤተሰብ ያው ሰው ብዙ ያወራል ነገር ግን የሚኖሩን ሳይሆን የማይኖሩትን ጭምር ነው እያወራ ያለው አንድ ሰው ሚዲያ ወጣ ማለት በጣም ብዙ ነገር ነው የሚወራበት ያንን ወሬ ደግሞ እናንተ ሰምታችሁ ባልሰማ ማለፍ እንጂ በቃ እኛ የሰማነው ነገር ሁሉ እንተገብረዋለን ወይ ተግባራዊ እናደርጋለን ብለን መስራት የለብንም እና ወደ ራሳችሁ ተመልሳችሁ የመጀመሪያው ፍቅር እንድታሳዩን እንፈልጋለን እንግዲህ ዛሬ መረጃ ይሄንን ይመስል ነበረ ያው መልካም ነገር ደግሞ በቀጣይ እዤ ላችሁ እንደመጣ እነሱ ስቀው ተጫውተው በጥሩ ፍቅር ላይ እዣቸው መጣለሁ ብዬ ተስፋ አደርጋለሁኝ እና ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበረ በሌላ ጊዜ በሌላ ቪዲዮ ተመልሽ እስካመጣ በያላችሁበት ሰላም ሆኑልኝ አሰላሙ አሌይኩም ወራህመቱላህ ወበረካቱ